ሰዎች እንዴት ናችሁ? ዛሬ ቀለማትን አብረን እንላለን። አብረን እንበል። ቀይ ቀይ፣ ሰማያዊ ሰማያዊ፣ አረንጓዴ አረንጓዴ፣ ቢጫ ቢጫ፣ ብርቱካን ብርቱካን፣ ጥቁር ጥቁር፣ ነጭ ነጭ፣ ቡኒ ቡኒ። እሺ ልጆች፣ አሁን ደግሞ ስለ ቀይ ምን ታውቃላችሁ? ስለ ቀይ ቀለም ምን ታውቃላችሁ? ምን ኤግዛምፕል ትሰጡኛላችሁ? እኔ ነግራችኋለሁ። ቀይ ፖም አለ፣ ቀይ መኪና አለ፣ ቀይ ኮፍያ አለ፣ ቀይ እንጆሪ አለ። እሺ ልጆችዬ፣ ስለ ሰማያዊ ምን ታውቃላችሁ? ምን ትነግሩኛላችሁ? እኔ ልንገራችሁ። ሰማያዊ ታክሲ፣ ሰማያዊ ቦርሳ፣ ሰማያዊ ጀልባ፣ ሰማያዊ ኩባያ። ሌላ የምታውቁት ነገር አለ? አብረን እናውቃለን። እሺ ልጆችዬ፣ ስለ አረንጓዴ ምን ታውቃላችሁ? የምትነግሩኝ ነገር አለ? እኔ ልንገራችሁ። አረንጓዴ ሳር፣ አረንጓዴ በር፣ አረንጓዴ ፖም፣ አረንጓዴ ጫማ። እናንተ የምታውቁታለን? እሺ ንገሩ። እሺ ልጆችዬ፣ ስለ ቢጫ ምን ትነግሩኛላችሁ? እኔ ልንገራችሁ። ቢጫ ሙዝ፣ ቢጫ ዣንጥላ፣ ቢጫ አሳ፣ ቢጫ እርግብ፣ እነዚህ ናቸው። ሌላ ደግሞ እነግራችኋለን፣ እናንተ ደግሞ ስትነግሩኝ እነግራችኋለን። እሺ ልጆችዬ፣ ስለ ብርቱካን የምታውቁት ነገር አለ? ቀለም እስቲ ንገሩኝ። ነው እኔ ልንገራችሁ። ብርቱካን ጁስ፣ የሚጠጣ ጁስ። ብርቱካን ኳስ፣ ብርቱካን አበባ፣ ብርቱካን አሻንጉሊት። ሌላ የምታውቁት አለ? ትነግሩኛላችሁ። እሺ ልጆችዬ፣ ጥቁር ምን ታውቃላችሁ? ስለ ጥቁር ቀለም ትነግሩኛላችሁ? ምሳሌ ያላችሁ? እኔ እነግራችኋለሁ። ጥቁር እርግብ፣ ጥቁር ወንበር፣ ጥቁር ውሻ፣ ጥቁር ሰሌዳ። ሰሌዳ እናውቃለን ሁላችንም የምንማርበት። ሌላ የምታውቁት አላችሁ? እሺ ልጆችዬ፣ ነጭ ምን ትነግሩኛላችሁ? ምን ምሳሌ ያላችሁ? እኔ ልንገራችሁ። ነጭ ድመት፣ ነጭ ቤት፣ ነጭ ልብስ፣ ነጭ በግ። እናንተ የምትነግሩኝ አላችሁ? እሺ ልጆችዬ፣ ስለ ቡኒ ምን ትነግሩኝ አላችሁ? ምን ምሳሌ አላችሁ? እኔ ልንገራችሁ። ቡኒ ፈረስ፣ ቡኒ ቸኮሌት፣ ቡኒ ዳቦ፣ ቡኒ ካልሲ። ሌላ የምትነግሩኝ አለ እናንተ? የወላሱ ልጆችዬ፣ ብዙ አልን፣ ብዙ ምሳሌ ሰጧችሁ ስለ ቀለም። አሁን ድጋሚ ቀለሞች እንላለን። ቀይ፣ ሰማያዊ፣ አረንጓዴ፣ ቢጫ፣ ብርቱካን፣ ጥቁር፣ ነጭ፣ ቡናማ ናቸው። ሌሎች ደግሞ የሚቀሩን አሉ። ምንና ምንድን ናቸው? ሐምራዊና ወይን ጠጅ። እነሱን ደግሞ በሌላ ጊዜ አሳያቸዋለሁ። አብረን እንላለን ባይ